እዳ ከተጫነው የፈርኒቸር ስራ በዜሮ ካፒታል ወደ ዘመናዊ የነቡ ቀፎ ወደ ማምረት በመሻገር ከእዳ ወጥቶ አምስት ሚሊዮን ካፒታል ማስመዝገብ ችለዋል ሁለት መቶ ሺ ዳብረብን ያኛው ሁለት ሺ እስከ ሁለት አስራ ሶስት ስራ ጠፍቶ እየተጨገር ነበር ሁለት አስራ ሶስት ነው የጀመር ነው ከዛ የባንክ ዳም ከፈልን ከዛ በኋላ ቀወድ ስራ ገባን ቆንጆ ስራ እየሰራ ነው እስካሁን ማለት ነው የተካና አይን ሽርክና ማህበር በ208 ዓ ም መንግስት ባመቻቸላቸው የስራ ዕድል የፈርኒቸር ስራ ጀመሩ ይሁንና የፈርኒቸር ስራው በጊዜው አንብዛ ማዋጭ መሆን ሳይችል በመቅረቱ ውጤታማ ሳይሆኑ ቀርተዋል ይህን ግን በሂደት አካባቢ ላይ ያለውን ፍላጎት ያጠና የስራ ዘርፍ መቀየራቸው የነበረባቸውን የባንክ ዳ ከመክፈል አልፈው ለሌሎች የስራ ዕድል መፍጠር የሚያስችል ውጤት ላይ ደርሰዋል ለአካባቢው አርሶ አደሮች የንብቀፎ የማምረት ስራቸው መንግስት ያመቻቸው የገበያ ትስስር ወደ ውጤታም ማነት ቀይሮላቸዋል እስካሁን ድረስ እስከ 12 ሺህ ቅፎች አምርተናል እንደሞ ለገበሬዎች ለገበሬዎች ተራ በተራ ማለት ነው ለዚህ ቅል ወለጋ ዞን ላሉ ወረዳዎች እናከፋፍላለን አንዱን በሺህ መቶ ብር ኢኒሽቲቭ የሆነውን ማለት ነው በሽያጭ ደግሞ አረት ሺ ሶስት መቶ ብር ነው የሚሰጠው ማለት ነው በአራት አባላት የተጀመረው ስራ አሁን ላይ ከ54 በላይ ሰራተኞችን ማስተዳደር ችሏል ለበርካቶች የስራ ድል በመፍጠርም ተጠቃሚ እንዲሆኑ አድርጓል ጋጉራጅን እንደምታዩት የንብ ቀፎ ነው የምናመርተው እዚህ ስራ ውስጥ ከገባን ጀምሮ በርካታ ነገሮችን መማር ችለናል ጥሩ ገቢ እያገኘን ነው በወር እስከ 7 ብር አገኛለሁ ቤት መስራት ችያለሁ በጥሩ ሁኔታ መለወጥ ችያለሁ ባየ ፈየደ ማለ ጅ ቀን ጅ ነ ትልቅ ለውጥ ነው እያገኘንበት ያለ ነው ቀንም ማታም ነው የምንሰራው በስራ ነው ልክ ገቢ እናገኛለን በፊት እኔ ምንም ስራ አልነበረኝም ነበር እዚህ መስራት ከጀመርኩ በኋላ ግን ራሴንም ቤተሰቦችንም መጥቀም ች እያለሁ ገሌ ባየ ነፈየደ ፊኮ ገልቤው ማቲኮ ገልጋረን ጅ ቀን ሰራተኞችም ቋሚ አሉ ሁሉም ቤተሰቡ የሚያስተዳድርበት ሌላው የምማርበት ሌላው ደግሞ ሌላ ስራ የሚጀምርበት ቅንጫፋ አብቶ ማለት ነው እየተጠቀሙ ነው እኛም እስከ አምስት ሚሊየን ካፒታል ደርሰናል ወደፊት ደግሞ ጠንክሬን ርጽኝ ሰላልን ምግብታለን በዞኑ ልክ እንደ ተካና አይን የሥራ ማኅበር ሁሉ ሌሎች በርካታ የንብቀፎ ማምረት ላይ የተሰማሩ ማኅበራት አሉ እነዚህ ማኅበራት በዘመናዊ የንብቀፎ በማምረት በተመቻቸው የገበያ ትስስር ለአርሶ አደሩ ያቀርባሉ መንግሥት ባመቻቸው የሥራ እድል በማኅበር ተደራጅተው ይህን የንብቀፎ ያመርታሉ ያምርታሉ ለማኅበራቱ መንግሥት ጣውላ ያቀርብላቸዋል በዚህም በማኅበራቱ የተሰሩ ዘመናዊ የንብ ላርሶ አደሩ በተመጣጣኝ ዋጋ እንዲቀርብ እየተደረገ ነው ቴቡላዳ በዚህ የስራ ድል በርካታ ወጣቶች ተጠቃሚ ከመሆናቸውን ባለፈ ከአርሶ አደሩ ጋር ትስስር የተፈጠረበት መንገድ አርሶ አደሩ ከባላዊ የንብ ቀፎ ወደ ዘመናዊ የንብ ቀፎ በመሻገር ምርታማ መሆን እንዲችልም አድጓል በ መቶ ብር ነው የንብ ቀፎዎችን ዘመናዊ የንብ ቀፎዎቹ ከባህላዊ በተሻለ ምርት ያስገኛሉ ዘንድሮ በጥቂቶቹ እንኳ ከ200 ኪሎ ግራም በላይ ማራግ እንቻለሁ ገና ያልበሰሉ ስላሉ እንጂ ከዚህ በላይ ምርት አገኛለሁ ብዬ አስባለሁ ናይም ብልቻ ገና ገረቦ ወደቲ ጅረጂ ኒ ናኖ ግንቦቲ ከና ሰት እላሉ እያል ጎዳ ራ ከሌላ ቦታ የሚመጣው ለገበሬዎቹ ብዙ ዋጋ ነው የሚጨመሩብዙ ዋጋ ጭማሪ ያላቸው እነዚህ ግን በተመጣጠነ እምትን ነው የሚያቀርቡት ከዚህ መጀመሪያም ሲደራጁ ለራሳቸውም ተለውጦ ለእነሱም እንዲሆኑ ተነግሯቸው እነሱም አምኖበት ነው የገቡበት እና እንዲውም ገበሬዎቹ እንደሚፈልጉት ያይልም አልሆነም አቅርቦቱና ፍላጎት የገበሬዎቻችን ፍላጎት እየተመጣጠነም አይደለም እንጂ ብዙ ብዙ ግንድንትን አላቸው ብዙ ውጤትም አላቸው ተፈላግነትም አላቸው እነዙም ለዚህ ስራ በጣም ኦፖኖኖ ነው የሚሰሩት ለምን ውጤት ስላለው ማለት ነው እንደ ቄለሙ ዞን በርካታ ወጣቶችን በዘመናዊ የንብቀፎ ማምረት ላይ በማሰማራት የስራ እድል እንዲፈጠር ብሎም አርሶ አደሩን ተጠቃሚ ማድረግ መቻሉን የዞኑ የስራና ክህሎት ጽፈት ቤት ይገልጻል በዞኑ በተለያየ ዘርፍ የስራ እድል ከተፈጠረላቸው 83000 ሰዎች ውስጥ ወደ 46000 የሚሆኑት በዘመናዊ የንብቀፎ ማምረት ላይ ተሰማሩም ስለመሆኑም ነው የጽፈት ቤቱ ምክትል ኃላፊ ኩለኔ በፍቃዱ የሚናገሩት